يا الله الله يا الله الله يا الله <applause> بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن صلوات الله البر الرحيم والملائكة المقربين على سيدنا محمد وعلى سائر الأنبياء والمرسلين وعلى آله وصحبه ومن اهتدى بهذه إلى يوم الدين وبعد مشاهدي الكرام السلام عليكم ورحمة الله تعالى وبركاته يا يعني إن شاء الله كاكو منبت انقطع لنا قديه وقصي قد سبال بهولة ملكو قطار روح الله قطار جسدي الله ይሄ ደም ስጋ አጥንት የምንለው የዛሄር ቀለብ ካላገኘ መኖር እንደማይችለው ሁሉ ደግሞ ሩሓችንም ቁታር ሩህ ቀውል ቀውላል ረሱል ነውና መውሲሊ የሚባሉ ትልቅ ዓሊም ነበሩ እና አንድ ጊዜ ጥያቄ አቅርበዋል ይላል እስኪ ንገሩኝ አንድ በጣም በጥና የታመመ ሰው ለሰባቀን ወይም ከዛም በላይ ምንም ነገር ፈሳሽ ነገር የሚወስደው ምግብ ወይየሚሰጠው መዲሃኒት ከለለሰው ህይወቶ ያልፋል ለያልፍም ብለው ስጠይቋቸው መድሃኒት ካልተሰጠው ፈሳሽም ካልወሰደ ምንም ነገር በይሁ ብቻ በረሀብ እኮ ይሞታል ሲሏቸው ከዛሊከ ሩሕ ያሉት ቀልብም ውላ ውለ ረሱል ካላገኘች ከዛሊከ ትሞታ አለች ያሉ ሩ ሞተ ማለት ምንዲ ነው ነሻጧው ለአኪራ ያለው ስሜት ይቀዘቅዛል

ከነሱ መልስ አግኝተው እውቀት ሊከስቡበት ከነሱ የማያውቁትን ነገር ለማወቅ ሳይሆን ይሄ ተውቢህ ጥያቄ ነው ስት የለም መልስም አይጠበቅም ከነሱ ሰልበኒ ኢስራኤለ ከም አተይናሁ ሚን አያ ስንት ለአላህ ዋህዳንያ ለዲን አልኢስላም እውነተኛ መሆኑ ስንት አይነት ተአምር አሳይተናቸዋል ደርሷቸዋል ኢላላህ አሁን ነቢዩላህ ሙሳ ራሱ ያሳዩቸው ተአምር ጉድ አጅብ ነው መን ሰልዋ እያወረዱ ሲመግቧቸው ነበር ፈልቀል ባሕር ባሐር ከጠው ዲል ዓም ስተሚሆን ባሐር መጥተው እንደተራራ ሲያቆሞ አይተዋቸዋል እጅ ሲያወጡ ልክ እንዴ ባውዛ ሲያበራ አይተውታል ሌላ ብዙ ሁሉ የሚቀጡባቸው ነገር ብዙ ተአምራቶች ከሰው ልጅ ሊገኝ የማይችል ተአምር ሁሉ ያቺ ዘንግ ደረቅ እንጨት የነበረችው እንደባብ ተሆነ ተወናጭፋ የነዛን ሁሉ ሳሒሮች ይዘ የመጡትን ተለቃ ስትውጥ አይተዋል ተቆጥሮ የማይዘልቅ የሆነ ሆነ ተአምር አይተው ነበር ያን ሁሉ ግን ማያቱ አልጠቀመምና ሰልበኒ እስራኢላ ከም አተይናሁም ሚን አያቲን አያቱ ደሞ በይና ግልጽ የሆነ ምንም ማያጣይቅ የሆነ ለአላህ ወህዳንያ ለዲን ኢስላም እውነትነት ነብያቶች እውነትም ካላህ የተላኩ ነብዮች ከአላህ የተላኩ ሙርሰሎች ለመሆናቸው ብዙ ተአምር አሳይተናቸው ነበር ማየት ያ ጠቀማቸው ወይ አላህ ሂዳ ያልሻለ ሰውና በዛ በተአምሩ መጠቀም ያልሻለ ሰው የፈለገውንም ቢያይ ምንም የሚጠቀምበት ነገር የለም ማለት ነው ከይህ በኋላ ምን አለ አላህ ወመን ዩበድል የአላህን ጸጋ እንደ ጸጋነቱ ተቀብሎ ሹክር አድርጎ መጠቀም ሲገባው ያንን አላ ኒዕማ ባልሆነ ነገር የቀየረ ይላለላ ሽክር ቦታ እንዲያውም ምናደረገ ኩፍር የካደ ሰው ጀዋቡ መሐዙፍነው አቀበሁ አሸደ ዑቁባ ከባድ ቅጣት ያጋጥመዋል የተሰጠው ኒዕማ ባግባቡ ያልተጠቀመ ሰው አላ ከባድ የሆነ ቅጣት ወደፊት ይቀጠዋል ለምን ቢባል ፈኢና ሸዲዱ ኢቃ ሄ ደሌለል ጀዋብ ይባላል አ ቅጣቱ ብርቱ ብርቱነውና ይቀጣል ይላል ይህ እንግዲ ወመይበድል ኒዕመት ላ በቅዱልሙፈሲር እንዲያሉት ኒዕመት ላ ረሱል ለ ላ ሰላም ናቸው እስን መቀበል ሲገባ እንዲም ሳርነው ነው መጅኑንነው ነው እያሉ ስማጠፉ ወመ ይበድል ኒዕመት ላ ሚን በዕዲ ማ ማለት ቁርአንን ነበር ቁርአንን መቀበል ሲገባቸው እዲያ ወደሌላ እ ይሄ አሳጢሩል አወሊን አሉ ያለፉ ሰዎች ተረተረት ነው እንጂ ጭራሽ ይሄ ከጌታ የመጣ መመሪያ አይደለም አሉ አላ ያን የተሰጠውን ያኔ ጸጋ በአግባቡ መጠቀም ሲገባው እውቀት ሊሆን ይችላል የሰው ልጅ የተሰጠው ጥሩ ጉልበት ሊሆን ይችላል ሀብት ሊሆን ይችላል ልጅ ሊሆን ይችላል ማንኛውም የተሰጠውን ኒዕማ እንደ ኒዕማነቱ ተቀብሎ በኒዕማነቱ ለዲን ልእስላም እንዲያገለግል አላህን ለመፍራት እንዲውል ያላደረገ ወደ መጥፎ ነገር ኒዕማውን ወደ መጥፎ ያዞረሰው ኒዕማው ምን ይሆንበታል ኒቅማ በሽታ ይሆንበታል እውቀት የሚሰጥ ከዛካ ዓሊም የሚሰጥ ሁሉም ኒዕማ ነው አ ኩላሃል አፊያ የሚሰጥ አፍያውን በአግባቡ እንዲ አፍያነቱ ለጥሩ ነገር ማዋልስ ሲገባው ያንን አፊያውን ለመጥፎ ነገር ካዋለው ስልጣን ተሰጥቶት ሊሆኑ ይችላል በስልጣኑ ጥሩ ነገር ማዋል ይገባው ያንን ቀይሮ ለመጥፎ ነገር ያዋለ አላህ ይቀጠዋል ለም ቢባል ፈኢናላሀ ሸዲዱ ልዕቃብ ነውና ኒዕማን እንደ ኒዕማነቱ አውቆ ያንን ኒዕማ በአግባብ ማዋል የሰው ልጅ ትልቅ ሀብቱ ነውና ይሄ የኡቀላዎች ባህሪ ነበር የሙኡሚኖች ባህሪ ነበር ግን አንዳንዱ ሰው አቅሙን አላህ ይሰጠዋል ያን የተሰጠውን አቅም ለመጥፎ አውሎ እንዲም ለፈሳድ ማሰራጫ ለፈሳድ ማጠናከሪያ ያደርገዋል ያ ከሆነ ኒዕማው ምን ያስከትላል ማለት ነው ጣትን ያስትላል ፈኢና ዩዓቂብ ፊ የውም ልቅያማ ለምን ፈና ሸዲዶ ቃብነውና ብሎ ኒእማን በግባቡ እንዲንጠቀም ትልቅ ኒእማ ነበር አኒዕመቱ ኩብራ አልአያቱ ኩብራ ለቁረሾች ሆን ሰይድ አወሊን ወአሪን የሆኑትን ነብይ መሰጠ ትልቅ ጸጋ ነበር ያ ግን አላህ ሰይዱ አወሊን አሪን የሆኑትን ነብይ ብለው ተቀብለው አምነውባቸው መጠቀም ሲገባ እንዲያውም ማሳደዷቸው እንዲያውም ብዙ ፈነከቱ ምናሉ ያላደረጓቸው ነገር የለም ኒዕማውን ወደ አልሆነ ነገር ቀየሩትና ይሄ ግን አጠቃላይ ነው አላህ የተናገረው ኢላዩ ሚልቂያ ማላለ ሁሉ ወመዩ በዲል ኒዕመተ አላህ ሚን ባዲ ማ ደርሶት ያ ኒዕማ አይቶ ከተሰጠ በኋላ ያልተጠቀመ የሚጠብቀው ቅጣት ነው ይላል زين للذين كفروا الحياه الدنيا ويسخرون من الذين امنوا والذين اتقوا فوقهم يوم القيامه والله يرزق من يشاء بغير حساب زين ሊለዚነ ከፈሩ ለነዛ ለካ በጣም ተውቦላቸዋል በጣም ተሸላልሞ ቀርቦላቸዋል ማነው ይሄ የሚያደርገው ሸይጣን ነፍስያ ናቸው ዙይነ ሊለዚነ ከፈሩ ማነው ለነሱ አልሐያቱ ዱንያ ይች ቅርብ የሆነችው ሕይወት በቃ ከሷ በስተቀር ሌላ ሕይወት እንደ ለለ ሕይወት ማለት እዚህ ላይ ሰው ተመችቶት መኖር እዚህ ላይ ጥሩ ነገር መልበስ በጥሩ ቤት መኖር ጥሩ መኪና መያዝ ቆንጆ ሚስት ማግባት ከዛ ስልጣን ማገኘት ይህ ነው ሀያት ማለት ይሄው ነው በቃ ዱንያ ላይ መጠቀም ነው ብሎ ሸይጧን በጣም አስውቦና በጣም አሸብርቆ አቅርቦላቸዋል ይላል እንዲያውም ሀያት ማለት ይሄው ነው ከማለታቸውና ከአኼራ ዱንያን አስበልጠው በልጠው ሰው የሰለጠነ የሚባለው የነቃ እውቀት ያለው ሰው እዝች አለም ላይ ተመችቶት የሚኖር ጥሩ የሚለብስ ጥሩ ቤት ላይ የሚኖር ለመሆኑ ወየስኸሩና ሚን ለዚነ አመኑ በነዛ በአመኑት እንዲያውም ያሾፉባቸዋል ሊቃልጁባቸውህ ብልሃዎች በጥሩ አይኖሩ እነ አማር ያሉበት እነ ቢላልን ሌሎቹ ያነበሩትን በነሱ ያሾፋሉ ልብሳቸውን ያሉ ኑሯቸውን ያሉ ሌላውን ነገር አይተው እነሱን በንቀት ይመለከቷቸዋል በነሱ ላይ ያሾፉባቸዋል አ ምን አለ ወለዚነ ተቀው ውቀሁም የውመ ልቅያማ ይለ እነዛ ሙተቆቹ እኔ የፈሩት ሰዎች የውመልቅያማ ከነሱ በላይ ናቸው ደረጃ ያላቸው ናቸው እነሱ ው አስፈለሳፊሊን ጂሃንም ናቸው እነዚ አፋ የተባሉት ሰዎች ደግሞ ፊ አላልይን ፊልጀና ናቸው ማአነቢይና ሱዲቅና ሸሀዳ ወሷሊ ናቸው የት ይገናኛሉ አሁንም ቢሆን በዝሁድ አለም ገብቶ አራ ይበልጣል ብሎ ያው ድሎት ያለው ኑሮ የማይኖረውን ሲያሾፉበትና ሲቀልዱበት ይ በቃ ምንም ማሰብ እንደማይችል ብሎ የማይረባ ሰው ብለው ይቆጥሩታል ግን ወለዚነ ተቀው ይላል አላ መሰከረላቸው እንዲሁም የእነዚህን ሰዎች ተቅዋ ማንም ሳይሆን እየመሰከረ ያለው ካሊቀ ሰማዋት አር አያት አውርዶ ነው ወለዚነ ተቀው ፈውቀሁም የውመልቅያማ ደሞ ብቻ ሳይሆን ላሁ የርዙቁ መን የሻኡ በሂደያ የሻለትን በአዘል የውም ቢይር ሂሳብ እዲም ላይ የፈለገውን ያሃል ሰው ሀብት ቢሰጥ ኮ ሳብ ቃብ ያለበት ነው ረሱል ም እንዲሉት ዩሕቡን ሳብ አሁሰው ተሸገረው ይኮኑ የወዲያታል ችግር የለም ዝም ብሎ የትን ፍጩ ዶቄቶን አንጩ ይያል ብቻ ነው የሚሰበስበው ያጭበርብረው በምን ይምጣ በምን ይሁን በምን ምናምን ነገር የለም የረሳው ነገር ትልቁ ነገር ግን የው መልቂያ ማለያ እንዳንዱ ሒሳብ አለ መጀመሪያ የገቢ ምንጭህ ምን ነበር ከየታ ነው የዝህን ጥያቄ እንኳ ቢያልፍ በጥሩ ነው እኔ ምንም ሳላጭበራ በላል በሐላል ባዘዘው መልኩ ነው ገንዘቡን እንዲገኝ ያረኩት ቢል እንኳ ከዛስ በኋላ ለምን አዋልከው ለሸሪዓተ الاسلامያ ነገር ነው ወይስ ባንተ ገንዘብ ሰበብ ፈሳድ እንዲሰራጭ ነው ዲሃዎች እንዲጨቆኑ ነው ወይስ ባጢል እንዲስፋፋ ነው ይሄ ሁሉ ደግሞ ጥያቄ አለበት ግን የው መልቂያማ ከሆነ ወላሁ የርዙቁ من يشاء بغير حساب ከታመጣው ለምን አዋልከው ይሄን ለምን ተጠቀምከው የሚባል ነገር የለም የጀነት ሰዎች ጀነት ከገቡ በኋላ ሀመ የሚባል ሁሉ ተፋቀዝ ላይ አሁን ዱንያ ላይ hatta አላህ ሰቶት የራሱ ሆኖ ከአቅም በላይ ከበላ እንኳ ከጥጋ በላይ የሚበላ ሰው ለምን ከዚህ በላይ በላ ተብሎ ራሱ ጥያቄ አለበት ሲበላ ልክ ሲለብስ ልካለው ሲደሰት ልክ ያንን ያን ካለፈ ጥያቄ አለበት ይሄው ሐላል እንኳ ሆኖ ማለት ነው የውመልቅያማ ግን እስከምጠግብ ለምን በላ ከየታመጣሀው ዘካ ወጣ ህለትይ ሶደቀተል ፊጥሩ ተሰጥቷለ የነከሌን ሐቅ ተወጣ የሚባል ነገር የለም ላሁ የርዙቁ መየሻኡ ቢይር ሒሳብ የጀነት ነው ብሎ የፈሰሩ ሰዎች አሉ ወይም አይደለም ወላሁ የርዙቁ መየሻኡ ከይህ ከሚሾፍባቸውና ከሚቀለድባቸው ዲሃዎች መካከል አላ የፈለገውን ከይህ መርጦ የገይር ሂሳብ ማለት ግምት የለለው ሀብት ይሰጣል ምንም ችግር የዱንያ ሸእኗ ደሞ ይሄ ነው እኮ የሚገርመው ዛሬ ዲሃ ነው ምንም የለውም ብለው የሚቀልዱበትና የሚያሾፉበት ሰው አላህ ደሞ ስፍር ቁጥር የለለው ምንም ይሄ ነው የማይባል ሀብት ነገር ሰጥቶት ከነሱ በላይ የሚሆንበት ጊዜ ሩቅ አይሆንም ስለዚህ ምንድነው ወላቱሂም ፈቅረን የሚባለው ለዛ ነው እኮ ማንኛውም ዲሃ ነው ብለህ የተበሳቆለነው ሰው ነው ብለህ አንተ ብዙ ላይ ግፋት ትስራ የውመሚነል አያም ደሞሱ የበላይ ሆንና ወይ ሀብት ሰትት ወይ ስልጣን ሰትት በአንተ ላይ ያን ነገር ያሳለፍክበትን ሊመልስ ይችላልና ሰውን ዲሃ ነው ተብሎ ምንም የሚያስንቅ ጉዳይ የለውም ዛሬ ሀብታም ነው ተብሎ የሚያኮራ ጉዳይ የለውም ስልጣን የለውም ተብሎ የሚያስንቅ ጉዳይ የለውም በስልጣን ላይ ነው ተብሎ የሚያኮራ ጉዳይ የለውም ለምን ሀብታሙ ይድሄያል ዲሃው ይከብራል በስልጣን ላይ ያለው ይወርዳል ስልጣን ላይ የለለው ሰው ደግሞ ስልጣን ያገኛል አሁንም ወላሁ የርዙቁ መየሻ ቢይር ሂሳብ ብሎ አላ ቃል ገባላቸው እነዛ በንቀት ያዋቸው የነበሩ ሙስሊሞች ደግሞ ከነሱ በላይ ሁነው ኋላ እነዛ ሲያሾፉ የነበሩ ሰዎች ደግሞ በነ ቢላል በነ ዓማር በነ ሶሀይብ ጠቃላ ሙስሊሚን ሲያሾፉ የነበሩ ሰዎች ኋላ ከነሱ ከጃ የሆነው ከነሱ ጠባቂ የሆኑበት ጊዜ አለና አላኩል ህል እንግዲህ ኢማን ከለላ አስቸጋሪ ነው የሰው ልጅ ሁሉን ነገር በአግባብ መጠቀም አይችልም ይሄ ለነዛ በረሱል አለ ላቱ ወሰላም ዘመንና በሰቦች ላሉት ብቻ ሳይሆን አሁንም ላለው ወደፊትም ለሚመጠው ነው ወላሁ የርዙቁ መየሻው ቢይር ሂሳብ ዱንያ ምንም ማለት አይደለም ዱንያ መሰጠት የአንዲን ሰው አላህ ዘንድ ክብር አለው አንዲ ሰው ክብር የለውም የሚለውን መገለጫ አይደለም እና አዘል እንግዲህ ዱንያን ስላገኘ አንድ ሰው የተረገመ ነው ማለትም አይቻልም። ዱንያ ስላጣም የተረገመ ነው ማለት አይቻልም። ኢማን ካገኘ ይሄ ኢማኑ መገለጫ ይሆናል ምን ነው የሁለት ሀገር ሀብታምነህ ምን ሀካለው ኢማንም ሰቶት ሰጥቶት ሰቶት ዱንያም ደሞ ሀብት ሊሰጠው ይችላል ፊ ዱንያም ደና አብዱራህማን ኢብኑ አውፍ ሀብታም ነው ኋላም ደሞ በዛ ሰርቶ የው ትልቅ ደረጃ ካላቸው ሰዎች ሊሆን ይችላል አንዳንዱ ደሞ የሁለት ሀገር ዲሃ ያረጋው ማለት ስለ ብቻ የብቻ ክብር አለው ማለት አይደለም ኢማንም የለውም ዱንያም የለውም እዚህም ይበሳቆላል ኋላም ጂሃንም ይጠብቀዋል። ሁለተኛ አንዳንዱ ዱንያ ላይ ተዲህ ይቶ መከራውን አይቶ የው መልቂያማ ደሞ ደረጃ የሚያገኛል ዱኒያ ላይ ዱኒያ ተሰጥቶ ደሞ ተመችቶት የው መልቂያማ በዛ ተቀጥቶ ደሞ አስፈለ ሳይሽ ገብቶ የጀሃነም ይሆን ነገር አለ ዝሮ ዝሮ የሰው ልጆች መለኪያው ኢማን ተቀዋ እንጂ ዱኒያ መለኪያ አይደለም እና አክረመኩም ኢንደላህ አጥቃኩም እንደተባለው እሺ "كان الناس أمة واحدة فبعث الله النبيين، فبعث الله النبيين مبشرين ومنذرين، وأنزل معهم الكتاب بالحق، وأنزل معهم الكتاب بالحق، ليحكم بين الناس فيما اختلفوا فيه وما اختلف فيه الا الذين اوتوه من بعد ما جاءتهم البينات بغيا بينهم فهدى الله الذين امنوا لما اختلفوا فيه من الحق باذنه والله يهدي من يشاء إلى صراط مستقيم نعم كان الناس أمة واحدة ما لات عن دينة أستساس بي الله كلهم الله بيتشا أمنوا الله بيتشا يميقزوا أمة وشنبروا إلى الله نبي الله آدم كتلاك بات جمرو እስከ ነብዩ ኢድሪስ እስከ نوح ያሉትን ብናይ ያው የተለያየ ማአሲ ሊኖር ይችላል ግን ይሄ ከالله ውጭ አለን ማምለክ የሚባለው አልነበረም ካነ እመተን امه አንድ አይነት አስተሳሰብ ያላቸው አላህን ብቻ የሚገዙ በላ ኢላህ መስመር የነበሩ ሲሆኑ فاختلفوا فاختلفوا ይህ መካከል ግማሹ ሌላ ማምለክ ጀመረ ግማሹ ደግሞ አላህን ብቻ መገዛት ያዘ ይህ መሕዙፋት እንቀድራለን ካለ እናሱ እመተ ዋሂዳ አንድ ከሆኑ በኋላ ኪላፍ መጣ ፈባአፈ ላሁ ነቢይነ አላህ ነቢያቶች ላከ ለምን እንዲያስተምሩ የነዛ ነብያቶች ደግሞ ባህሪ ምንዲነው ሙበሽሪነ ወሙንዲሪን የነብያቶችም የሙርሰሎችም የነሱ ተከታይ የዲያኢም ባህሪ ሊሆን የሚገባው ይህ ነው እንደው በአጠቃላይ ዲያኢ ሲባል ስለ ጀሃንም ስለ ሽራጥ ስለ ማህሸር ብቻ እየተናገረ ተስፋ አስቆራጭ መሆን የለበትም ሙበሽር መሆን አለበት ያመነው ጠዋ ላይ ያለውን የሚያበረታታ ብሽር ይህን ከሰራ ይህን ታገኛለህ ጭንቁም ያልፋል እያሉ ያመነውን ሙበሽር ናቸው ከዛከ ደግሞ ሁልጊዜ ተብሽር ብቻ ከሆነ ሰውን አስተኝቶ አለና ወሙንሪን ጠንከር ያለ ማስጠንቀቂያ ደሞ ከመስመር የወጣውን በዚህ አይነት መልኩ አንተ መውት የሚመጣ ከሆነ እስከ ዘላለሙ እስላምን ካልተቀበልክ ጀሃነም አበድ ያጋጥምሃል ደግሞ በኢስላም ላይ ሆነ ንኳመሱያ ምሰራ ከሆነ አ ማይምርህ ከሆነ ቅጣት አለ እያሉ ሙበሽርም ሙንርም ሆኑ እክትላፍ ከመጣ በኋላ የሚለው ተይ ከነቢዩላ ኑ ጀምረው ነው እንጂ ዲምን ኢድሪስን ብንወስድ እክትላፍ ኑሮ አይደለም። ለም አነቢይን ነብያለው ለጅንስ ነው ሁሉም ነብያቶች እክትላፍ ከተፈጠረ በኋላ ነው የተላኩት ማለት አይደለም። ገና እክትላፍ ሳይመጣ መጀመሪያ የተላኳሉ እክትላፍ ከጀመረ በኋላ የተላኳሉ። ከማን ጀምሮ ከኑህ ጀምሮ በተለይ ወአንዘለ ማሁሙ አልኪታብ ደግሞ በትክክል መመሪያም ሰጣቸው ሲባል ለሁሉም ነቢያቶች መመሪያ ወርዶላቸዋል ማለት አይደለም ጂንሰል ኪታብ ነው እንጂ አንዳንዶቹ ነቢያቶች ከነሱ በፊት በነበረው ነቢይ መመሪያ የሚሰሩ አሉ አንዳንዶቹ ደግሞ ለራሳቸው መመሪያ የወረደላቸው አሉ አላኩል ያህል ነቢይም ምንበላቸው ረሱልም ምንበላቸው ሁሉም የሰው ልጅ ያስተምራሉ የሰው ልጅ ከመጥፎ ነገር እንዲጠነቀቅ ጥሩ ነገር እንዲሰራ በማስተማር ነብዮችም ረሱሎችም አንድ ናቸው ነብዮችንና ረሱሎችን ትንሽ ፈርቅ ካስፈለገ ምንድ ነው ረሱል ብሎ ማለት አዲስ መመሪያ የተሰጠው አዲስ ሲባልም ፍሩአት ላይ ምናልባች አንዳንድ አህካሞች ላይ ማሻሻያ የሚኖረው ነገር ሊኖር ይችላል ከነቢዩ ላህ አደም ጀምረው እስከ ረሱል አለ ወሰላም ድረስ ያሉት ነቢያቶች በአጠቃላይ ያስተማሩት ላላ ላ ላ ሁኖ እያለ አፍሉ ማ ቁልቱ ወነቢዩነ ሚንቀብሊ ላላ ላ ነው ያሉት ረሱ ላ ሰላም ብዙ ነገር ተብሏል እኔም ከኔ በፊት የነበሩት ነቢያቶች ካሉት ሁሉ የሚበልጠውና የመጀመሪያው ሊመ ላላ ላ ነው እና ስባት ስላለው መጀመሪያ ከአላ ውጭ ምንም የሚመለክ የለም የሚመለከው አላ ብቻ ነው ብለው ይነሳሉ ከዛ በኋላ የተለያየ የሚያስተዳድሩበት ይሄ ቂሳሱ ሊሆን ይችላል የሰረቀን መቁረጥ ሊሆን ይችላል ዘካ እንዴት ያውጣ የተለያየ እንትን ይኖራቸዋል እዛ ፍሩአት ላይ በራሱ መመሪያ አዲስ የሚመጣለት ኒሮ ይችላል ምሳሌ ለረሱል አለ ሰላት ወሰላም ቁርአን እንዴት ተሰጡት ለሙሳ ተውራት እንዴት ተሰጡት ለኢሳ እንጅል እንዴት ተሰጡት አንዳንዶቹ ደግሞ ልክ ያሁኑ ዑለማዎች ከረሱል ጀምረው ለውሚልቅያማ ያሉት ምንም ነገር ሳይጨምሩ ሳይቀንሱ በረሱል ላይ የወረደውን ቁርአን እንደሚያስተላልፉ ሁሉ ከዛ በፊት የነበሩትን ነብያቶች መመሪያ የሚያስተላልፉ ነብያቶች አሉ ስለዚህ ነብይ ማለት ያው መቃሙ የነብይነት ስልጣን ተሰጠው እንጂ ከረሱል ወዲህ ያሉ ዑለማዎች እንደሚያስተላልፉት ማለት ነው የፈለገውን ነገር አቅሙ ቢያደርሰው ወሂ ከወረደ በኋላ ዲነል ልእስላም ላይ ማንም ሊጨምር ማንም ሊቀንስ አይችልም ግን የቁርአንንና የረሱልና አለ ወሰላም መመሪያ ሙሽተሂዶችም የዛን ማዕና ያለውን ያለውንትን ጁህድ እያደረጉ ይሄ ይሄን ያስይዘዋል ከቁርአን ጋር ይሄዳል ይሄ ከይህ ጋር አይሄድም ብለው ሀላል ነው ሐራም ነው የሚሉበት ከዛው ከቁርአን ከሀዲስ መመሪያ ተነስተው እንጂ በራሳቸው ይሄ ሀላል ነው በራሳቸው ሐራም ነው የሚሉት ነገር የለም አላኩል ያህል አደለም ነቢያቶች ቀርቶ ሌላ ሙእሚን እንኳ ቢሆን አይቶ ዝም የሚል ከሆነ ከመጥፎ ነገር ሰዎችን ካለከለከለና ጥሩ ነገር ካላዘዘ ሙእሚንነቱ እንኳ ጥያቄ ውስጥ ይገባል አይደለም ነብይ ሆኖ እና አንዳንዱ ነቢይ ነብይ ሆኖ ለራሱ ብቻ የተላከ የሚሉት ነገር አለ ለራሱ የተላከ ነብይ የሚባል ነገር የለም ሲላክ ሊያስተምር ነው መቀበሉሳ የሚገርም ነው ነብይ ሆኖ ረሱል ሆኖ አስተምሮ እንግዲህ የተወሰነ ሰው የተቀበለው አለ ትንሽ በርከት ያለለት እንደ አለ ለፍቶ ዴክሞ ሁለት ሰዎች ብቻ አፍርቶ የመልቂያማ የሚመጣ አለ ዴክሞ ለፍቶ ምን ብሎ አንዲም የሚከተለው አቶ ብቻውን የው መልቅያማ የሚመጣለ ነቢይ ሙርሰል ሆኖ ማለት ነው አሁን እኮ ሲታይ ከነ ወቅቱ ክፋት ጋር ሰው ደክማ ለሁ ካለመችም ውጤት ያመጣል ነቢይ እንኳ ሳይሆን ሙርሰል ሳይሆን ማለት አንድ ሸክ ሁኖ እንኳ ብዙ ነገር ማፍራት ይችላል ግን በጣም የከፉም ነበሩ አሁን በፊት የነበሩትም ሰዎች እንደ ያሆኑ የብቻው ነው ያስብለናል እንጂ እኮ ከይህ ባሱ በእኒ እስራኤሎች ስንት ሙጅሪሞች አልፎ ተርፎ አሁን እንደው ከደረሰበትም ስዲብ እንደው አንዳንዶቹ እድሉን አግኝተው ምናልባት ይገደሉ ይሆናል እንጂ የመገደል እድል እንኳ አይደለም እንኳን ይዞ ማለት ነው ይህ ማግኘት የተለልቆቹ ማቃም ስለሆነ ማለት ነው ካሁን በፊት የነበረ ግን ነቢይ በመጋዜ ተቆረጣለ ተሰደደ ያለ መከራውን ያያለና አላ ኩሊ ሐል እነዛ ነብዮች ሲላኩ ሙበሽር ናቸው ሙንቪር ናቸው ከነሱ ጋር በትክክል መመሪያ ወርዶላቸዋል መመሪያው ለምን እንደነው ለህኩማ ወይም መ መ ነቢይ ያ ነቢይ በይነናስ ይ ነው ፊ ፊህ በሚለያዩበት ላል ነው ራም ነው ይ አቂደተን ነው ደተን ፋሲዳ ነው ከተባለ ክሙን የሚሰጠው ማን ነው የ ሚንላ የመጣው መመሪያ ነው ልክ አሁንም ቢሆን ማለት ነው ከ የተለያዩ እክትላፋቶች ይፈጠራሉ ሲፈጠሩ ከሙ ማን ነው ቁርአ ነው ነው ዑለማዎች ናቸው ዑለማዎች ናቸው ስንል የረሱልን መመሪያና ከዛሊከ ቁርአንን ይዘው አላህ መመሪያን ያወረደው ምን እንዲኮን ነው ይሄ ሐላል ነው ይሄ ሐራም ነው እንዲባል እንጂ ዝም ብሎ ቁርአን ብቻ ለተበሩ ተቀርቶ ተሰቅሎ የሚቀመጥ ጉዳይ አይደለም ትልቁ ነገር አንድ ዓሊምም ዓሊም ሲሆን ሐቅና ባጢልን እንዲፈርቅ እንጂ ዝም ብሎ ብቻ ቀርቶ ሊቀመጥ አይደለም አላህ ነቢያቶችን ላከ ሙበሽር ሙንዚር ሲሆኑ ከነሱ ጋርም መመሪያ ያላቸው አሉ ዙሮ ዙሮ ለነሱ ባይወርድም ከዛ በፊት በነበረው ነቢይ መመሪያ ካልመሩ በስተቀር ዝም ብሎ በራሳቸው ተነስተው ይሄ ሐላል ይሄ حرام ይሄ አቂዳ ነው አቂዳ ባጢል ነው ሊሉ ስለማይችሉ ግን የሚገርመው ደሞ مناለ الله وما اختلف فيه الا الذين اوتوه من بعد ما جاءتهم ክላፉን የሚፈጥሩትና ችግሩን የሚያመጡት እነዛው መመሪያውን እናቃለን የሚሉት ናቸው ነው በየትኛው ሞት ላይ ሙጅሪሞችን የሚፈጥራቸው የተለያየ ባጢል ተነስቶ ለአህለል ሀቆች ፈተና የሚሆናቸው ያ ምንም የማያውቀው ጃሂሉ ሳይሆን ከዛው እናውቃለን ከሚሉ ሰዎች የተወሰነ ቡዲን ይዘው አፈንግጦ ይወጣሉ ምንድ በሽታቸው በየም በይነሁም ከመሃከላቸው ለሚነሳ ምቀኝነት ይላል አ አንዱ የራሱን ይዝና ፈልስፎ ከዛ ያፈነግጥና ለብቻው ይሄዳል ከዛሊክ ከረሱልም ወዲህ ዑለማዎችንም ያጋጠማቸው ከሰለፎች ጀምሮ አፈንጋጭ ሆኑ መሪ ረሱል አለ ሰላም ወሰላም እንዲያሏቸው እና አክወፈ ማ አለይኩም አልዑለማ አሶ ነው ኩ ያሉት እነሱም ከሚያስፈራይ ሁሉ በጣም የምፈራላችሁ ቢሆን ቢኖር ለጥቅም ያደረ ቃልቻ ነ ባዬ መሪ ቃልቻ የሚለው በዛ ሀገር አማርኛ ሌላው መሰላ አዲ አዲስ አበባ ላይ ጠንቋይ ምናምን ማለት አይደለም ቃልቻ ማለት ዓሊም ለማለት ስለምንጠቀመው ነውና ኡላማ አሶ ማለት መጥፎ ለሆዱ ያደረ ዓሊም እንበለው በዛው ባረበኛውም ቢሆን ማለት ነው ወይም ለሆዱ ያደረ ያው የሚያውቅ ስለ ሸሪዓት አልኢስላሚያ የተማረ ያ ያፈነግጣል ከዛ በኋላ ሌሎች ጃሂሎች አይ ሶስ ቃልቻ አይደለም እንዴ ይልና ጥምጣማውን አይቶ ቀሚሶውን አይቶ ብቻ ልክ ወዲ ሐቅ የሚመሩት መስሎ ይከተላቸዋል በሙተዚላ ዘመን ያለውን ብናይ ከዛ ወዲህ ከነብሩ ተምያ ጀምሮ ያለውን ከነ መሐመድ ኢብኑ አብዱልሐቢ ይዞ ኢለልአን ድረስ ከዙ ከሐቀኞቹ ውስጥ አፈንግጦ የሚወጣ ጠማማ የዑለማ መሪ ይዞ ካልሆነ በስተቀር ሌላው ሄ ኡሚዩማ ይከተላል ሐቅ ካሳዩት ካበሩለት ይከተል ነበር ያም ደሞ ትንሽ የሆነ ሻማ ነገር ይለኩትና የትል መብራት ምታህል ነገር ይዞ ይመጣል ያው ኔም ማለችኝ ይችላል አበራላለሁ ይለዋል ከዛ እሱን ተከትሎ እንኳን ገዲል ቀርቶ ምንም ነገር አታሳልፍም ሰው ያው ማለት ነው የሆነ ግን በለጭ በለጭ የሚል ነገር ያሳየዋል اللهم የሚለን من ነው وما اختلف فيه الا الذين اوتوه يعني ممرياون መመሪያውን እናቃለን የሚሉት ሚን በእዲ ማጃአት በይና ግልጽ ሁኖ ደርሷቸው ለምን ተተባለ በቅየን በይነሁም ይ ሐሰዱ ኒፋቁ ከሌ ተከበረ ከሌ ተሻለ ሆነ እኔስ የራሴን ዝብ መሰርት ብሎ የሆነ ነገር አፈንግጦ ደግሞ ወቅቱም አስቸጋሪ ነው ሰው ካበዴ የሆነ ነገር የፈለገውን ባጢል ይዞ ከተነሳ የተወሰነ ተከታይ ሸጣንም ስላለ ወደዛ የሚመራለት ወደዛ የሚነድያለት ሸይጣን ስላለ ግን አላህ ምን አለ ፈሃደ አላሁ ለዚና አመኑ እነዛን አላህ እምነት በአዘል የሻላቸውን ሊመክተለፉ ፊህ ሚና ልሐቅ ይሄ ትልቅ የሚያስፈልገው ስለሆነ የተለያዩበትን ያለውን ባጢልና ሐቅ መካከል ዑለማዎች ሲያብራሩ አላህ ግን በአዘል ኢማንን የሻላቸው ሰዎች ከዛ ከተለያዩበት ወደ እውነታው አላህ ሙእሚኖችን መራቸው ቢኢዝኒህ ቢተውፊቅ ተውፊቅ ሆኖ መሀል መንታም ላይ ቆሞ የሚቀር አለ አንዳንዱ በአጠቃላይ ያንኑ ባጢሉ ተከትሎ የሚገባለ አንዳንዱ ደግሞ ሀቁና ባጢሉ አለይለት ብሎ ዝም ብሎ መሀል ይቆምና እኛ ምን እነሱ ያም ምን ይለናል እያለ ብቻ ይቀልድ ያል መሀል ላይ ሆኖ ማለት ነው አላህ ግን ሂዳያ ሻላቸውን ሰዎች በአላህ በተውፊቁ ቢኢራዴትህ ቢኢዝኒህ እውነታውን አሳውቋቸው ከእውነት ጋር ይቆማሉ ከበኒ እስራኤሎች ጀምሮ ያለው ያለውነ እየነገረኒ ያው ሰዎች ለያሉ ልዩነቱ ማንፈጠረው ከተባለ ነዛ የሚያውቁት ሰዎች ናቸው መካከላ ደሞ ሙؤሚኖችን አህሉልእናያ የተባሉትን ከተለያዩበት ለእውነታው አ ይማራቸዋል ሀደ ለذና አመኑ መ ፊህ ፊ ቂ ብذኒ እክትላፍ መቶ ሰዎች እየተጨቃጨቁ ግማሹ በዛ እየጎተተ ግማሹ በሂእያለ ግማሹ በዛ ከሀቅ ጋር ለመቆም በሀቅ ላይ እንዲንቆም የሚያደርግን ያለን እውቀት አይደለም እንደነገሩ እነዛም ቤት የተወሰነችም ጭላጭል በሆን እውቀት አለ አይ ከይህኛው ከተመራው በላይ እውቀት ያላቸውም ሰዎች አሉ እውቀታቸው አይደለም የሚያዲ ሀብቱም አይደለም የሚያዲ ነው መልኩም አደለም የሚያዲ ነው ከሐቅ ጋር እንዲንቆም ከነብዩላህ አዲየም ጀምሮ እስከ ረሱል ድረስ ከረሱል ጀምሮ እስካሁን የነበሩት ሷሃቦይ ታቢኦይ ታቢኡ ታቢኢን ከዛ ወዲህ ያሉት ዑለማዎች ለመቶ ዓመት ከዛ በላይ እየደከሙ ላሉበት ሐቅ ተመርቶ በሐቅ ላይ ለመቆም ምን ያስፈልጋል የአላህ ተውፊቅ ያስፈልጋል አላህ ባይመራ እውነቱን ባይሰጠን ኑሮ ከነዛ በይህ ተለይተን ነው የምንልበት ነገር ምንም ሊኖር አይችልም እውነት ለመናገር ግን ለይህ ምን ያስፈልጋል

ስለቀራህ ስለወክ ወንድምህ ስላለ ጓደኛ ስላመጣ አይደለም ሀቅ ላይ እንዲትቆም ይሄማን ኢራዳ ነው የ ኢራዳ ነው ይህና አለና ላሁ የህዲ ንየሻ ንየሻ ሂዳየተሁ ላ ሲራጥን ሙስተሚን ቀጥ ወዲ ያለውመንገ ሲራጦ ሙስተቂም ማለት በዛሂሩ የቀጥታ እስባልት በቃ በጥሩ መሐንዲስ ተቀይሶ ከአንዱ ከተማ ሌላው ሊያደርስ የሚችለው ሲራጦ ሙስተቂም ይባላል ይሄ ውስጥ ለውስጥ ከሆነ ያው ከመንደር አይወጣም አይደለም ሱራቱ ሙስተቂም አይባልም ነበር እና አላህ እሱን ተከትለን በሱ ላይ ሙተን ጀነት የምንገባበትን መስመር ዲናል ብሎ ጠራው አላህ ሱራቱን ሙስተቂም የተዘረጋ መስመር ይህን ግን የፈለገው ነው አላህ የፈለገው ለመሆኑ በጣም ጉድ እኮ ከዓሊምም ስለተፈጠረ አይደለም የስንቱ አጥቂያ የመሻይ ልጅ ጣሞ በሌላ ነበተ በተጅሲሙ በተሽቢ ሲነከር ይታያል ደሞ የዛ የጠማማ የሁው ልጅ የዋብያው ልጅ ሞ ሽጦ ጠም ተትሎ ቅን ሲሰጠው ያለል የዲው ልጅ ሂዲያ ሆየሀብታሙ ይጠማል የሀብሙ መ ሞ የዲው ልጅ ይሄል ይህ ሂዲያ ለማገኘት በህ ነውውቀት ነው በመልክ ነው በዘር ነው አቱዲ ስለሆነው የ ሀገር ሰው ስለሆነ ነው የሚያብል ነገርየለም የ የሻ